ግን ምንም ሰበር ዜና የለም አለ ለሰበር ዜናው ትንሽ ቆይተን ልንገባበት ነበረ አሁን የምናቀርበውም ካልክ ችግር የለም ከተቻለ ራሱ ውስጥ ታዋቂው እንድናስገባ ነበረ ግን በአንተ ነገር ካልከኝ ችግር የለም ሰበር ዜና እኮ አንዱ ትኩስነቱ ነው አልብዚያ ምን የሚሰብረው ነገር ሌላ ቦታ ላይ ሊሰበር ይችላል ስለዚህ እዚሁ ቢሰበር ይቻላል ከቴዲ አፍሮ ጋር የተያያዘ ዜና ነው ውስጥ ያደረሰን ቴዲ በፌዴራል ገቢዎችና ጉምሩክ ባለስልጣን ክስ ቀርቦበታል ክሱ ደግሞ ከቀረጥ ነጻ የሆነን መኪና ወደ ስም ያንን መብቶችን ሳያጠናቀቅ መኪናው ወደ ስሙ አዛውሯል በሚል ነው ክሱን ያቀረበበት መኪናው ቢኤምብሊዩ መኪና ነች ከዚህ በፊትም በሰውም ገጭቶበታል ተብሎ የተከሰበት የተከሰባት መኪና ነች ቢኤምደብሊ መኪና ነች ያቺ መኪና ከስምንት አመት በፊት ስትገባ ከቀረጥ ነጻ ሆና ነበር የገባቸው እና ክሱ የሚለው ቴዲ ያንን መኪና የገዛው ከቀረጥ ነጻ ገባ አዎ ሰው እንደሆነ እያወቀ ነው የሚል ቅሬታ ነው ክስን የቀረበበት ስለዚህ ፌዴራል ገቢዎችና ጉምሩክ ባለስልጣን ደግሞ ለዚህ ይሄ ተገቢውን ነገር ላላጠናቀቀው መኪና ስም በመዛወሩ ጥፋት ተሰርቷል ብሎ ነው ክስ ያቀረበው በዚህ መሰረት ዛሬ ጠዋት ቴዲ አራዳ ምድብ ችሎት አንደኛ አራዳ ምድብ አንደኛ ወንጀል ችሎት ቀርቦ ነበረ ክሱም ታይቷል በ ሰላሳ ሺ ብር ዋስ ዳኛዋ እንዲለቀቅ ትእዛዝ ሰጥተዋል እንግዲህ አሁንም እዛው ነው የሚገኘው ከደረሰለት ዛሬ የቢሮ ስራው ዛሬ ይለቀቃል ካልሆነ ነገ ይወጣል ማለት ነው ስለዚህ ታስረዋል በዋስ ነው የሚለቀቀው ማለት ነው አዎ ክሱ ደግሞ ይሄ የመኪናው ጉዳይ ነው እሺ ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር